ውድ የዚህ ቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት አላችሁ? በዛሬ ቪዲዮአችን ፋይናንሻል ሪፖርቲንግ ቴማቲክ ኤሪያ ላይ ከሚገኙት ኢምፖርታንት ቶፒኮች መካከል አንዱን ከበር የምናደርግ ይሆናል። ይህም IFRS 3ን ወይም ደግሞ ቢዝነስ ኮምቢኔሽን የሚለውን ቶፒክ ነው ዛሬ በዚህ ቪዲዮ ለማየት የምንሞክረው። መጀመሪያ ላይ ስለ ቢዝነስ ኮምቢኔሽን አካውንቲ ትሪትመንቱን ከማውራታችን በፊት መጀመሪያ ራሱ ቢዝነስ ኮምቢኔሽን የሚለው ምንድነው የሚለውን እንይ። Business combinations are events or transactions in which two or more business enterprises or their net assets are brought under common control. ሁለትና ከሁለት በላይ የሆኑ ቢዝነስ ኢንተርፕራይዞች ወይም ሁለትና ከሁለት በላይ የሆኑ ቢዝነሶች በአንድ ኮመን ኮንትሮል ውስጥ የማስገባት ሂደት ወይም የማስገባት ትራንዛክሽን ወይም ኢቨንት ቢዝነስ ኮምቢኔሽን እንለዋለን። ለምሳሌ ያህል ኤ የሚባል ካምፓኒ አለ፣ ቢ የሚባል ካምፓኒ አለ፣ ሲ የሚባል ካምፓኒ አለ። Those three companies merged or combined together and created a company which is known as XYZ company. So the three companies dissolved and merged together and created a new company which is known as XYZ company. So ሶስቱም ካምፓኒዎች በአንድ ኮንትሮል ውስጥ መጡ ማለት ነው። ኦኬ በአንድ ካምፓኒ ኮንትሮል ውስጥ ገቡ ማለት ነው። ሶ በዛ ሰዓት ቢዝነስ ኮምቢኔሽን እንለዋለን። ወይም ደግሞ another way ኤ የሚባል ካምፓኒ ነበረ፣ ቢ የሚባል ካምፓኒ ነበረ፣ ሲ የሚባል ካምፓኒ ነበረ። አስዩም ኤ ቢንና ሲን ገዛና ከቢዝነስ መርጀሩ በኋላ A plus B plus C created a company which is known as A. ሶስት የነበሩ ካምፓኒዎች በአንድ ኮንትሮል ውስጥ በአንድ አምበሬላ ውስጥ የኮንትሮሊንግ አምበሬላ ውስጥ ገቡ ማለት ነው። ስለዚህ በዚህ ሰዓት ምን አለ እንላለን? ቢዝነስ ኮምቢኔሽን አለ እንላለን። So a transaction or other event is a business combination if the asset acquired and the liability assumed constitutes a business. Business combination አለ የምንለው ኦኬ በአንድ ኮንትሮል ውስጥ የገቡት ቢዝነሶች ከሆኑ ናቸው። አንዱ ቢዝነስ የገዛው ሌላኛውን ቢዝነስ ከሆነ ብቻ ነው። ኦኬ አለበለዚያ ግን ቢዝነስ ኮምቢኔሽን ሳይሆን የምንለው አሴት አኩዚሽን ነው የምንለው ማለት ነው። So if the asset acquired are not a business, it must be accounted for as an asset acquisition. እንደ አሴት አኩዚሽን ነው ምናደርገው ማለት ነው። በሌላ ቋንቋ ቢዝነስ የምንለው ምንድነው? ቢዝነስ ገዛ ወይም ደግሞ በቢዝነሶች መካከል ኮምቢኔሽን ተካሄደ የምንለው ምንድነው? ቢዝነስ የምንለው የራሱ የሆነ ኢንፑት ያለው አውትፑት ያለውና ፕሮሰስ ያለው ከሆነ ነው። ኦኬ ሶ a business consists of input, process and output. So business combination ወይ merger and acquisition የሚፈጠረው ኢንፑት ፕሮሰስ እና አውትፑት ያለውን አንድን ቢዝነስ ከሌላኛው ቢዝነስ ጋር ኮምባይን ስናደርግ ብቻ ነው ማለት ነው። ኦኬ ሶ this is it። ስለዚህ ሁለት ካምፓኒዎች እንደዚህ አይነት ኔቸር ያላቸው የራሳቸው የሆነ ኢንፑት ያላቸው የራሳቸው የሆነ ፕሮሰስ ያላቸው የራሳቸው የሆነ አውትፑት ያላቸው ካምፓኒዎች በአንድ ኮንትሮል ስር ሲገቡ ነው ቢዝነስ ኮምቢኔሽን የምንለው። ስለዚህ አንድን ካምፓኒ ማሽነሪውን ብቻ ስለገዛን ወይም ደግሞ ነጥለን ቢልዲንጉን ብቻ ስለገዛን ወይ ነጥለን የሆነ ላይሰንሱን ብቻ ስለገዛን ቢዝነስ ኮምቢኔሽን አለ ማለት አንችልም። ቢዝነስ ኮምቢኔሽን አለ የምንለው ቢዝነሱን ከገዛን ነው። የሆነ ኢንፑት ፕሮሰስ እና አውትፑት ካለው ካምፓኒ ጋር መርጅ ካደረግን ነው ቢዝነስ ኮምቢኔሽን አለ የምንለው። ጥቂት ኤግዛምፕል እኒ XYZ company, an oil and gas exploration and production company, acquires a mineral interest from ABC company on which it intends to perform the exploration activity to determine if reserve exists. The mineral interest is unproven property and there have been no activity performed on the property. The XYZ company ከABC company የገዛው ምንድነው? የሚነራል ኢንተረስት ነው። ምን ለማድረግ? ኤክስፕሎር ለማድረግ። ኦኬ ያ ኤክስፕሎሬሽን ወይም ደግሞ ያ ሚነራል ምንም አይነት ከዚህ በፊት የማይኒንግ ስራ ወይም ደግሞ የኤክስፕሎሬሽን ስራ ኦፕሬሽን ያልጀመረ ነው። ገና አንፕሩቭን ነው። ቼክ ለማድረግ የታሰበ ነገር ነው የገዛው። ስለዚህ XYZ በዚህ ሰዓት ቢዝነስ ኮምቢኔሽን አካሄደ ማለት እንችላለን ወይ? ኦኬ የገዛው ነገር ቢዝነስ ነው ወይ? አይደለም። የራሱ የሆነ ኢንፑት የለውም፣
ፕሮሰስ የለውም አውትፑት የለውም ገና አንፕሩቭን የሆነ አሴት ነው የገዛው ሶ this is known as asset acquisition ነው እንጂ ቢዝነስ ኮምቢኔሽን ሊሆን አይችልም ማለት ነው ራሱ ኤግዛምፕሉን እና E&P company acquires a property similar to that in example above except that oil and gas production activities are in place now አሁን ደግሞ ምን አለ ኦሬዲ ፕሮዳክሽን ጀምራል ኦሬዲ ኦፕሬሽን አለው ኢንፑት አለው ፕሮሰስ ያደርጋል ሽጦ ደግሞ ሪተርን ያገኛል አውትፑት አለው ኦኬ ስለዚህ በዚህ ሰዓት የገዛነው ነገር አሴት ሳይሆን ኢንፑት ፕሮሰስ እና አውትፑት ያለውን ነገር ነው የገዛነው ቢዝነስ ነው የገዛነው ማለት ነው ስለዚህ በዚህ ሰዓት ቢዝነስ ኮምቢኔሽን ተፈጠረ ብለን አስዩም ማድረግ እንችላለን ማለት ነው አራት ኢምፖርታንት የሆኑ ተርሞች አሉ እነሱን ዲፋይን አድርገናቸው እንለፍ የመጀመሪያው combined enterprise የምንለው ነው combined enterprise is the accounting entity that results from business combination በቢዝነስ ኮምቢኔሽኑ የሚፈጠረው ካምፓኒ ወይም ኢንተርፕራይዝ combined enterprise እንለዋለን የቀደሙን ኤግዛምፕል እናምጣው A plus B plus C combined together and created a company which is known as XYZ so after merger after combination የተፈጠረው ካምፓኒ XYZ ካምፓኒ ነው ሌሎቹ ዲዘርቭ አድርገዋል ABC ከኮምቢኔሽኑ በኋላ አይገኙ ማለት ነው በማተውጧል በXYZ ውስጥ ገብቷል ኮምባይን ተደርጓል ማለት ነው ኦኬ ሶ XYZ ካምፓኒ ምን ይባላል ማለት ነው combined enterprise ከቢዝነስ ኮምቢኔሽኑ በኋላ የሚፈጠረው ኢንተርፕራይዝ ማለት ነው constituent company የምንላቸው a company or a business enterprise that enter into a business combination ወደ ቢዝነስ ኮምቢኔሽኑ ኢንተር ያደረጉ ካምፓኒዎች በሙሉ ኮንስቲትዌንቶች እንላቸዋለን እዚህ ውስጥ እነማን ናቸው A B እና C ኮንስቲትዌንት ካምፓኒዎች ናቸው ማለት ነው combiner company is a constituent company entering into a business combination whose owners are a group ends up with the control of the ownership interest in combined enterprise ለምሳሌ XYZ ካምፓኒ ውስጥ ማጆሪቲ ሼር ሆልደሮች ወይም ደግሞ የኮንትሮሊንግ ኢንተረስት ያላቸው ሼር ሆልደሮች የኤ ሼር ሆልደሮች ናቸው በሌላ ቋንቋ XYZ ካምፓኒ ውስጥ ለምሳሌ የኤ ሼር ሆልደሮች 60% ድርሻ አላቸው ኦኬ የቢ ሼር ሆልደሮች 20 አላቸው የሲ ሼር ሆልደሮች ደግሞ 20 አላቸው ስለዚህ XYZ ላይ ኮንትሮል የማድረግ ፓወር ያላቸው የማ ሼር ሆልደሮች ናቸው ማለት ነው የኤ ሼር ሆልደሮች ስለዚህ በኮምባይንድ ኢንተርፕራይዝ ውስጥ ኮንትሮል የማድረግ መብት የሚሰጥ ሼር ያላቸው ካምፓኒ ወይም ደግሞ ሼር ሆልደሮች ያሉት ካምፓኒ ያ ካምፓኒ ኮምባይነር ካምፓኒ እንለዋለን ወይም ደግሞ አኳየረር ካምፓኒ እንለዋለን ወይም ደግሞ sometimes it's also known as parent company እንለዋለን ማለት ነው ስለዚህ ኮምባይነር ይባላል also it's known as acquirer ይባላል ወይም ደግሞ ሌላ ስሙ parent companyም ልንለው እንችላለን ማለት ነው ሌሎቹ ካምፓኒዎች በሙሉ ከፓረንቱ ውጪ ወይም ከኮምባይነሩ ውጪ ያሉ ካምፓኒዎች በሙሉ ኮምባይኒንግ ካምፓኒ እንላቸዋለን ለምሳሌ በቀድሞ ኤግዛምፕል ውስጥ ማናማ ማለት ነው ቢ እና ሲ የሚባሉት ኮምባይኒ እንላቸዋለን ማለት ነው ኦኬ እሺ እንደዚህ ቢሆንስ አሁን ለምሳሌ ኤ አለ ቢ እና ሲን ገዛቸውና ኤ ብቻ ሰርቫይቭ አደረገ ቢና ሲ ኤ ውስጥ ገቡ ብለን አስዩም ብናደርግ እዚህ ጋራ ስለዚህ እዚህ ውስጥ ያሉት በአብዛኛው ኮንትሮል የሚያደርጉት ለምሳሌ ኤ ውስጥ የነበሩ ሼር ሆልደሮች ከሆኑ ሶ ኤ ውስጥ ኮንትሮል ያለው ኤ ነው ማለት ነው ያ ኤ ኮምባይነር ይባላል ቢና ሲ ግን ኮንትሮል የማድረግ ኢንተረስት የላቸውም ኤ ውስጥ ስለዚህ እነሱ ምን ይባላሉ የቢና ሲ ሼር ሆልደሮች ኮምባይኒ ካምፓኒስ እንላቸዋለን ማለት ነው ታይፕስ ኦፍ ቢዝነስ ኮምቢኔሽንን ባጭሩ አይተን እንለፍ ሶስት አይነት ቢዝነስ ኮምቢኔሽኖች አሉ አንደኛ ሆሪዞንታል ቢዝነስ ኮምቢኔሽን የምንለው ነው ሆሪዞንታል ቢዝነስ ኮምቢኔሽን የሚፈጠረው በአንድ አይነት ኢንዱስትሪ ውስጥ የሚገኙ ሁለት ቢዝነሶች ወይም ሶስት ቢዝነሶች ወይም ከሁለት በላይ የሆኑ ቢዝነሶች ኮምባይን ሲያደርጉ ጊዜ ሆሪዞንታል ኮምቢኔሽን እንለዋለን ለምሳሌ ፍሎር ካምፓኒ ዊዝ አናዘር ፍሎር ካምፓኒ ቢያደርግ ኮመርሻል ባንክ ከሌላ ኮመርሻል ባንክ ጋራ ኮምባይን ቢያደርግ ለምሳሌ የሆነ ሹ ፋክተሪ ከሌላ ሹ ፋክተሪ ጋራ ኮምባይን ቢያደርግ such types of business combination is known as horizontal combination እንለዋለን ማለት ነው in case of vertical combination የምንለው ግን ከአንድ ድርጅት ወደ ኋላ ሄዶ ከሰፕላየሮቹ ጋራ ኮምባይን ካረገ ወይም ደግሞ ወደፊት ሄዶ ከከስተመሩ ጋራ መርጅ ካረገ ኮምባይን ካረገ ይሄኛው ኮምቢኔሽን vertical combination እንለዋለን ለምሳሌ here we have a B company የምንለው ካምፓኒ አለ this B company is a manufacturing company which involves in production of X item X የሚባል ፕሮዳክት ያመርታል and there is also
another customer which is A የሚባል customer አለ A customer A የሚባል company አለ A is the supplier of raw material to B B Xን ለማምረት የሚጠቀመውን ጥሬ ዕቃ ከA ነው የሚጠቀመው የሚገዛው ሰፕላየሩ ነው ማለት ነው and ከፊት ለፊት ደግሞ C የሚባል ካምፓኒ አለ C is the wholesaler of the product of B company የቢን ፕሮዳክት ወይም ደግሞ Xን wholesaler ነው ስለዚህ C ለB customer ነው ለA ደግሞ ለB supplier ነው ማለት ነው B ከA ጋራ መርጅ ቢያደርግ B Aን ቢገዛ B ከA ኮምባይን ቢያደርግ ወይም ደግሞ B ወደፊት ሄዶ ከከስተመሩ ጋራ ከሆልሴለሩ ጋራ መርጅ ቢያደርግ ኮምባይን ቢያደርግ በዛ ሰዓት it's known as vertical combination እንለዋለን ሁለት አይነት vertical combinationዎች አሉ አንደኛው backward ነው ወደ ኋላ ተመልሰን የምናደርገው combination backward vertical combination እንለዋለን ለምሳሌ B ማንን ቢገዛ supplierን ቢገዛ if the manufacturer company acquires its supplier it's known as backward vertical combination or integration ይባላል if B combines with C that means if a company a given company combines with its customer ከከስተመሩ ጋራ ኮምባይን ካደረገ በዛ ሰዓት forward vertical combination እንለዋለን ከካምፓኒዎች ከሰፕላየሮቻቸው ጋር ካደረጉ backward vertical combination ነው ካምፓኒዎች ደግሞ ከከስተመሮቻቸው ጋራ ኮምባይን ካደረጉ it's known as forward vertical combination እንለዋለን ሶስተኛው ደግሞ conglomerate የምንለው ወይ mixed combination ነው it's neither horizontal nor vertical okay vertically integrated የሆኑ ካምፓኒዎች አይደሉም horizontally integrated የሆኑ ካምፓኒዎች አይደሉም unrelated business ውስጥ unrelated market ውስጥ የሚገኙ ካምፓኒዎች merge ቢያደርጉ በዛ ሰዓት conglomerate ወይም ደግሞ mixed combination እንለዋለን methods of business combination በምን መንገድ business combination ሊፈጠር ይችላል የሚለውን እኔ ሶስት አይነት የቢዝነስ ኮምቢኔሽን ሜተዶች አሉ okay የመጀመሪያው ሜተድ there are three common methods for carrying out a business combination the first one is statutory merger እንላቸዋለን okay constituent ካምፓኒዎች አሉ ወደ ቢዝነስ ኮምቢኔሽኑ ሊገቡ ያሰቡ ካምፓኒዎች አሉ ብለን አስዩ ምናርግ so ከነዙ ካምፓኒዎች መካከል አንዱ ብቻ ሰርቫይቭ አድርጎ ሌሎቹ በሙሉ ዲዞልቭ ካደረጉ በቢዝነስ ኮምቢኔሽኑ አማካኝነት አንዱ ሌሎቹን ከዋጣቸው አንዱ ብቻ ሰርቫይቭ አድርጎ ቢዝነስ ኮምቢኔሽኑ ሌሎቹን በሙሉ ዲዞልቭ ካደረጋቸው የዛ አይነት ቢዝነስ ኮምቢኔሽን ስታቱቶሪ መርጀር እንለዋለን ኤግዛምፕል so ABC company and XYZ companies are the constituent companies okay and the merged enterprise the combined enterprise is ABC company so the ABC company and XYZ company merged together and created ABC company so at this time XYZ company is dissolved through the business combination and ABC company survives and became a combined enterprise ሆነ ማለት ነው ስለዚህ በዚህ ሰዓት ላይ እንደዚህ አይነት ቢዝነስ መርጀር ወይም ደግሞ ቢዝነስ ኮምቢኔሽን በሚኖርበት ሰዓት statutory merger ይባላል ስለዚህ under statutory merger one of the constituent will survive and the other will dissolve due to the business combination በመርጀሩ ወይ በቢዝነስ ኮምቢኔሽን አማካኝነት ሁሉም ኮንስቲቱንቶች ጠፍቶ አንዱ ብቻ በቢዝነስ መርጀሩ በኋላ ሰርቫይቭ የሚያደርግ ከሆነ statutory merger እንለዋለን ሁለተኛው ደግሞ statutory consolidation ነው ሁሉም ኮንስቲቱንቶች ኮምባይን አድርገው አንድ ሌላ አዲስ ካምፓኒ ክሬት ያደርጉ ሌሎቹ የነበሩት ኮንስቲቱንቶች በሙሉ ዲዞልቭ አድርገው በቢዝነስ ኮምቢኔሽን አማካኝነት ሌላ አዲስ ካምፓኒ ክሬት ካደረጉ ስታቱቶሪ ኮንሶሊዴሽን እንለዋለን ለምሳሌ ABC ካምፓኒ እና XYZ ካምፓኒ ኮምባይን አድርገው EFG ካምፓኒን መሰረቱ ስለዚህ አፍተር ቢዝነስ ኮምቢኔሽን ያለው ማን ነው EFG ካምፓኒ which is the new company both the ABC company XYZ company are dissolved so such types of combination is known as statutory consolidation እንለዋለን ስለዚህ ሁሉም ኮንስቲቱንት ካምፓኒዎች ዲዞልቭ አድርገው በቢዝነስ ኮምቢኔሽኑ አማካኝነት አዲስ ሌላ ካምፓኒ ኮምባይን አድርገው ከፈጠሩ በዛ ሰዓት such types of business combination is known as statutory consolidation እንለዋለን ሶስተኛውና በጣም ኮመን የሆነው consolidation business combination through acquisition of common stock okay so በዚህ ጊዜ ሂደት ውስጥ ኮንስቲቱንቶቹ እንዳለ ይቀጥላሉ ዲዞልቭ የሚያደርግ ካምፓኒ አይኖርም all the constituents will survive ታራ ቢዝነስ ኮምቢኔሽኑ ምንድነው የሚያመጣው አንደኛው ካምፓኒ ሌላኛውን ካምፓኒ ኮንትሮል እንዲያደርገው ያደርጋል the business combination will make one company the controller company and the other company will be controlled ማለት ነው okay ስለዚህ እዚህ ጋር ለምሳሌ ABC ካምፓኒ በቢዝነስ ኮምቢኔሽኑ አማካኝነት ABC ካምፓኒ XYZ ካምፓኒን
ኮንትሮል እንዲያደርገው ካስቻለው ወለ በሌላ ቋንቋ ከ50% በላይ ኢንተረስት አኳየር ካደረገ ኤቢሲ ካምፓኒ በዚህ ሰዓትም ቢዝነስ ኮምቢኔሽን አለ እንላለን። ምክንያቱም ቅድም ዲፋይን ስናደርገው ቢዝነስ ኮምቢኔሽን ሁለትና ከሁለት በላይ የሆኑ ቢዝነሶች በአንድ ኮንትሮል ስር ሲሆኑ ነው ብለናል። ስለዚህ እነዚህ ሁለት ካምፓኒዎች በአንድ ኮንትሮል ስር ውስጥ ገብቷል ማለት ነው። ማን ነው ኮንትሮል የሚያደርገው? ኤቢሲ ካምፓኒ። ስለዚህ ኤቢሲ ካምፓኒ survives as the parent company and XYZ company survives as a subsidiary company ማለት ነው። So such types of business combination is known as business combination through acquisition of common stock እንለዋለን። ራፍሊ ለምንድነው ቢዝነስ ኮምቢኔሽን የሚያስፈልገው? ካምፓኒዎች ለምንድነው ከሌላ ካምፓኒ ጋር ኮምባይን የሚያደርጉት ስንል በጣም ብዙ ምክንያቶች አሏቸው። አንዱ ግሮው ለማድረግ ነው። ኦኬ በማርኬት ሊሆን ይችላል፣ ኢን ተርምስ ኦፍ ማርኬት ሊሆን ይችላል። በሚያዳርሱት ማርኬት ግሮው ለማድረግ የሚያዳርሱትን ከስተመር ሳይዛቸውን ለማሳደግ ሊሆን ይችላል። ኢን ተርምስ ኦፍ ዳይቨርሲቲ ግሮው ለማድረግ ሊሆን ይችላል። ስለዚህ አንደኛውን ከሌላኛው ካምፓኒ ጋራ ኮምባይን ሊያደርግ ይችላል። ሌላኛው ደግሞ ሲነርጂ ነው። ኦኬ ሲነርጂ ነው። ካምፓኒዎች በተናጥል ከሚሰሩት ይልቅ አንድ ሆኖ ቢሰሩ ሞር ኢፊሽንት ይሆናሉ፣ ሞር ሲነርጂ ይኖራቸዋል የሚለው ሌላኛው ሪዝን ነው። ኢኮኖሚክስ ኦፍ ስኬልስ ነው። ኢኮኖሚክስ ኦፍ ስኬል ማለት ኢን በልክ ስታመርቱ ጊዜ ላርጅ ከስተመር ስትደርሱ ጊዜ በዛ ሰዓት አቺቭ የምታደርጉት ኢኮኖሚክስ ኦፍ ስኬል አለ። ለምሳሌ ሮ ማቴሪያል ስትገዙ ጊዜ በብዛት ስትገዙና በትንሹ ስትገዙ እኩል ዲስካውንት አታገኙም አይደለ? በብዛት በምትገዙበት ሰዓት ላይ መርጅ አድርጋችሁ አንድ ካምፓኒ ሆናችሁ በብዛት በምትገዙበት ሰዓት ላይ የዲስካውንት ቮሊዩም ዲስካውንት ልታገኙ ትችላላችሁ። አይዲል የሆኑ የሪሶርሳችሁን ልትቀንሱ ትችላላችሁ። ስለዚህ ኢኮኖሚክስ ኦፍ ስኬልን አቺቭ ለማድረግ ሊሆን ይችላል ኢንቴንሽኑ። ቤተር ማኔጅመንት ፑል ለማድረግ ሊሆን ይችላል። ኮምባይን ከሚያደርጉት ካምፓኒዎች ሞር ኤክስፒሪየንስ ሊሆኑ የተሻለ ኤክስፐርቲዝ ያላቸው ማኔጅመንቶችን ኮምባይን ለማድረግ ያለመ ሊሆን ይችላል። ፕሮዳክቶቻችሁና ገበያችሁ ሞር ዳይቨርሲፋይ ለማድረግ ሊሆን ይችላል። ከካምፓኒዎች ጋር መርጅ የምታደርጉት አዲስ ገበያ ለመድረስ አዲስ ካምፓኒ ከመፍጠር ይልቅ የተፈጠረን ካምፓኒ ገዝታችሁ ያንን የምትፈልጉትን ገበያ አድሬስ ማድረግ ትችላላችሁ። ታክስ አድቫንቴጅ ወይም ታክስ ፕላኒንግ ሊኖረው ይችላል። ሞኖፖሊስቲክ አምቢሽናችሁን አቺቭ ለማድረግ ኦኬ ኮምፒቲተሮቻችሁን እየገዛችሁ መርጅ እያደረጋችሁ ኮምፒቲተር እየቀነሳችሁ ሞኖፖሊስቲክ አምቢሽናችሁን አቺቭ ለማድረግም ሊሆን ይችላል ማለት ነው። there are a lot of reasons or rationales behind the business combination ማለት ነው። ወደ አካውንቲንጉ እንምጣ። ባክግራውንዱ ይሄን አልካልን ዋናው ዓላማችን አካውንቲንጉ ስለሆነ so when there is a business combination IFRS 3 give us an accounting method which is known as acquisition method to record the business combination. Business combination ለመመዝገብ የምንጠቀምበት የአካውንቲንግ ሜተድ acquisition method እንለዋለን። We don't have another option, okay? So IFRS 3 acquisition methodን ተጠቅማችሁ ነው ቢዝነስ ኮምቢኔሽንን የምትመዘግቡት ነው የሚለን። ስለዚህ ከዚህ በኋላ የምናየው acquisition method ምንድን ነው የሚለውን ነው። 4 ስቴፖች አሉት። So this standard or IFRS 3 requires to use the acquisition method to account for a business combination transaction. Business combination transaction should be accounted through acquisition method only. Okay? ሌላ አማራጭ የለውም ማለት ነው። ስለዚህ 4 ስቴፖች አሉት። It involves 4 major steps. የመጀመሪያው step you have to identify the acquirer. The second step you have to determine the acquisition date. Third step you have to recognize asset, liability and non-controlling interest, and fourth you have to recognize goodwill. Those are the 4 steps involved under the acquisition method or IFRS 3. So እያንዳንዱ ስቴፕ ለብቻ ለማየት እንሞክራለን። የመጀመሪያው ስቴፕ identify the acquirer ነው። So acquirer is a company which do have a controlling right over the combined enterprise. በቢዝነስ ኮምቢኔሽኑ የተፈጠረው ኮምባይን ኢንተርፕራይዙ ላይ ኮንትሮል የማድረግ አቢሊቲ ያለው ወይም ደግሞ ኮንትሮሊንግ ኢንተረስት ያለው አካል አኳይረር እንለዋለን ወይም ኮምባይነር እንለዋለን ማለት ነው። ወይም ደግሞ ፓረንት ካምፓኒ እንለዋለን ማለት ነው። ለምሳሌ ሲምፕል ኤግዛምፕል ለመውሰድ ያህል A plus B created XYZ company. And under XYZ company, 70% is owned by A and 30% is owned by B shareholders. ስለዚህ የኤ ሼርሆልደሮች ናቸው XYZ ምን የሚያደርጉት ኮንትሮል የሚያደርጉት። ስለዚህ ኮምባይንድ ኢንተርፕራይዝ ላይ ኮንትሮሊንግ ኢንተረስት ያለው አካል ምን ይባላል? አኳየረር ይባላል። ኦኬ ሶ ኮንትሮል የሚለው ምንድነው ዲፊኒሽኑ የሚለውን IFRS 10 ላይ ቀጣይ ቪዲዮ ላይ ኮንሶሊዴሽን ስናይ የምንመለከተው ይሆናል። ምክንያቱም ኮንትሮል የምትለው ዲፊኒሽን IFRS 10 ላይ ስለሆነች ያለችው። ስለዚህ አኳየረር የምንለው ኮምባይንድ ኢንተርፕራይዙን ኮንትሮል የሚያደርገው ኢንቲቲ ነው ማለት ነው። ሁለተኛው ስቴፕ አኩዚሽን ዴት ነው።
So acquisition date ማለት የትኛው ነው? date on which the acquirer obtains control. አኳየር ማለት ኮንትሮል አድራጊው ነው ብለናል። ስለዚህ ኮንትሮሉን ያገኘበት ቀን ነው ቢዝነስ ኮምቢኔሽኑ የተፈጠረው ማለት ነው። ኮንትሮሉን ያገኘበት ቀን ማለት ኮንሲደሬሽን የከፈለበት የአኳየሪ ካምፓኒዎችን አሴቶችን እና ሊያቢሊቲዎችን አስዩም ያደረገበትና ኮንትሮል ራይትን የተቀበለበት ቀን ላይ ነው አኩዚሽን ዴት የምንለው። so the date on which the acquirer obtains a control is the acquisition date ነው። ሶስተኛውና አራተኛው ስቴፕ በጣም ኢምፖርታንት ናቸው። ሶ ሞር ፎከስ የምናደርገው እሱ ነው። ሶስተኛ ስቴፕ ሪኮግናይዝ አሴት ዋን liability to certain controlling interest of the acquiring company. የአኳየሪ ካምፓኒውን አሴቱን ሊያቢሊቲውንና ካለ ደግሞ ነን ኮንትሮሊንግ ኢንተረስቱን ሪኮግናይዝ ማድረግ ነው። የመጀመሪያው the acquirer or the combiner company shall measure the identifiable asset acquired. ያው አሴቱ የኮምባይኒውን ሲገዛው አሴትና ሊያቢሊቲውን ነው አይወሰደው። የገዛውን ካምፓኒ አሴቶች ሜዥር የሚያደርገው እና የገዛውን ካምፓኒ የአኳየሪ ካምፓኒው ሊያቢሊቲዎች ሜዥር የሚያደርገው በፌር ቫሊዩ ነው። we don't have another option. So the asset, the identifiable asset of the acquired company and the identifiable liability of the acquired company should have to be measured by fair value. የሰብሲደሪውን ወይም የአኳየሪ ካምፓኒውን አሴቱን አይደንቲፋይብል የሆኑ አሴቶችና ሊያቢሊቲዎችን በፌር ቫሊዩ ነው ሜዥር የምናደርጋቸው። ይሄን ያዙልኝ። ሁለተኛ ነን ኮንትሮሊንግ ኢንተረስት ነው። ለምሳሌ ኤ የሚባለው ካምፓኒ ቢ የሚባለው ካምፓኒ ነው የገዛው ሼር የገዛው። so A acquires 100% interest of B. ቢ ኔት አሴት በሙሉ ነው አኳየር ያደረገው 100% ነው የገዛው። ስለዚህ በዚህ ሰዓት ላይ ነን ኮንትሮሊንግ ኢንተረስት ኤግዚስት አያደርግም። ምክንያቱም the whole net asset is purchased by A. B is wholly owned by A. So if the parent company has 100% interest on the subsidiary company, at that time non-controlling interest የሚባል ነገር የለም። እሺ what about this case? Instead of acquiring 100% interest on B, A only acquired 80% of B. So controlling interest አለው ምክንያቱም 80% ነው የገዛው። so 80% ገዛ ማለት ኮንትሮል ያደርጋል። A Bን ኮንትሮል ያደርጋል። controlling interest አለው A. But there are also other owners in B. There are other shareholders in B. 20% of the subsidiary, 20% of B belongs to other shareholders. But those shareholders are known as non-controlling interest ወይም ደግሞ minority interest ይባላሉ። ስለዚህ wholly owned ከሆነ ምንም አይነት non-controlling interest አይኖርም። But if it is not wholly owned, there will be non-controlling interest እንላለን። So non-controlling interest arises when one company controls another company less than 100%. Is also referred as minority interest. እነዚህ ኮንትሮል የማያደርጉት ሼርሆልደሮች ያላቸው ድርሻ እንደማለት ነው ነን ኮንትሮሊንግ ኢንተረስት የምንለው። እንዴት እሱን ሜዥር እናደርገው ስንል ሁለት አማራጭ ይሰጠናል። ነን ኮንትሮሊንግ ኢንተረስት can be measured through either of the following model. One, you can measure it through fair value. ነን ኮንትሮሊንግ ኢንተረስት ያላቸው የሼር ብዛት ይታወቃል። የሼራቸው ፌር ቫሊዩ በዛ ቀን ባለው ፌር ቫሊዩ አባስተን የነን ኮንትሮሊንግ ኢንተረስት ማወቅ እንችላለን። አንድ ሁለተኛ ደግሞ we can determine by using a proportionate of the group value of the subsidiaries net asset. ለምሳሌ ቅድም እንዳልነው A B ላይ 80% አለው። ነን ኮንትሮሊንግ ኢንተረስት ደግሞ 20% አላቸው። ስለዚህ ምን ማለት ነው? የቢ ኔት አሴት ማለት አሴት ማይነስ ሊያቢሊቲ asset minus liability. So the fair value of asset minus the fair value of liability will give us net asset of B. ስለዚህ ከቢ ኔት አሴት ውስጥ 20% የማን ነው ማለት ነው? የነን ኮንትሮሊንግ ኢንተረስት ነው። ስለዚህ የቢ ኔት አሴት ፕሮፖርሽኔት ሼሩን አውጥተን የነን ኮንትሮሊንግ ኢንተረስትን ቫልዩ ዲተርማይን ማድረግ እንችላለን ማለት ነው። ሌላ እዚህ ጋር ምናልባት ስለሚጠቅመን ማንሳት አለብን። sometimes non-controlling interest calculated through implied value. ቅድም ምን ብለናል? ነን ኮንትሮሊንግ ኢንተረስት የሚኖረው ከ100% በታች ከሆነ ነው ድርሻችን። ኦኬ ኮንትሮሊንግ ኢንተረስቱ ያለው ድርሻው ከ100% በታች ከሆነ ነው ብለናል። ኦኬ ሶ ኢምፕላይድ ቫልዩ ማለት ምን ማለት ነው የሚለውን እኔ ይሄን በኤግዛምፕል ባስረዳችሁ ስለሚቀል ኤግዛምፕሉ ጋር እንሂድ። ለምሳሌ assume company A acquires 80% of B for how much? For 800,000.
ሶ ኤ ቢን ስንት ፐርሰንቱ ለመግዛት 80% ለመግዛት 800 ሺህ ብር ከፈለ 100% ቢገዛ ኖሮ ስንት ይከፍል ነበር ብለን ስጠይቅ ኢምፕላይድ ቫልዩ ይባላል the total acquisition price of B by implication ማለት ነው implied value means the total acquisition price of B the total acquisition price of the subsidiary by implication ማለት ነው ስለዚህ ምን ብዬ ነው የምሰራው ማለት ነው okay if we paid 800,000 for 0.8 or for 80%, how much should we pay if we purchase the 100% interest of the subsidiary? ስናደርግ ጊዜ ስለዚህ እንዴት ይመጣል ማለት ነው non-controlling interest I mean so implied value is equal to acquisition cost which is 800,000 ሲካፈል okay controlling interest ይመጣል ማለት ነው ስለዚህ በዛ ሰዓት የካምፓኒውን የቢን ቶታል ወርዝ ወይም ደግሞ ቶታል አኩዚሽን ፕራይስ ፓይ ኢምፕሊኬሽን ይሰጠናል ማለት ነው so which is known as implied value እንለዋለን ስለዚህ እዚህ ጋር ለምሳሌ implied value ዝም ብለን ቁጥሩን በትክክል ስላልሰራሁት implied value ለምሳሌ ኦኬ 1 ሚሊዮን 200,000 ቢመጣ 1 ሚሊዮን 200,000 ቢመጣ ስለዚህ የነን ኮንትሮሊንግ ኢንተረስቱ ስንት ነው ማለት ነው ከ1 ሚሊዮን 200 የሰብሲደሪ ዋጋ ውስጥ 800,000 የፓረንቱ ነው 800,000 የኮንትሮሊንግ ኢንተረስቱ ነው ኦኬ ስለዚህ የቀረው 400,000 ብር የነን ኮንትሮሊንግ ኢንተረስት ነው ማለት ነው ሶ ነን ኮንትሮሊንግ ኢንተረስት is equal to implied value minus acquisition cost አድርገን ማግኘት እንችላለን ማለት so implied value ማለት 800,000 ሲካፈል 0.8 which is 1 million ነው ማለት ነው ሶሪ ስለዚህ ምን ማለት ነው ጠቅላላው 100% በገዛው ኖሮ በ1 ሚሊዮን ነበር የምገዛው ማለት ነው ኦኬ ስለዚህ እኔ 800,000 የገዛሁት የ200,000 ዋጋ ያለው የማን ነው ማለት ነው የነን ኮንትሮሊንግ ኢንተረስት ናቸው ማለት ነው ሶ ነን ኮንትሮሊንግ ኢንተረስት 200,000 እናደርጋለን so implied value means the total acquisition cost of the subsidiary by implication እንደማለት ነው ማለት ነው so step 4 እና ዋናው ስቴፕ ጋር እንምጣ recognize goodwill ምን ብለናል አሴቶቻቸውና liability subsidiary አሴትና liability በፌር ቫልዩ ሜዥር አድርገናል ነን ኮንትሮሊንግ ኢንተረስቱን ደግሞ ወይ በፌር ቫልዩ ወይም ደግሞ በፕሮፖርሽኔት ሼር ሜተድ ሰርተን አግኝተናል ማለት ነው ስቴፕ 4 ላይ ደግሞ recognize goodwill የሚለውን እኔ so goodwill versus negative goodwill የሚለውን እኔ goodwill እንዴት ነው ካልኩሌት የምናደርገው መጀመሪያ ላይ እኔ goodwillን እንዴት ነው ካልኩሌት የምናደርገው ለምሳሌ we paid 1 million birr to acquire company B company A paid 1 million birr to acquire company B okay but when we determine the fair value of the net asset of the B net asset ማለት ያው የB ውስጥ ያሉ አሴቶች በሙሉ ፌር ቫልዩአቸው ተሰርቶ እዳቸው ሲቀነስ ሊያቢሊቲያቸው ሲወጣ ጊዜ ያለው ዋጋ 900,000 ነው the fair value ምን ማለት ነው በተናጠል ቢልዲንጉን በገዛ በተናጠል ማሽነሪውን በገዛ በተናጠል መሬቱን በገዛ በተናጠል ሁሉ ነገር ያለውን አሴት በሙሉ በገዛና ከገዛውት ዋጋ ውስጥ ደግሞ እዳውን በከፍል net worth የካምፓኒው አሴት 900,000 ነው ይላል but we paid how much 1 million but the net identifiable of asset of B worth only how much 900,000 ስለዚህ we paid 100,000 more than what the company's asset worth okay የካምፓኒው አሴት worth ከሚያደርገው 100,000 ብር ትርፍ ከፍለናል ማለት ነው ለምንድን ነው ትርፍ የከፈልነው ስንል የሆነ unidentifiable የሆነ አሴት አለ ድርጅቱ ከአቀማመጡ ሊሆን ይችላል ከማኔጅመንት ኤክስፒሪየንሱ ሊሆን ይችላል ከፕሮዳክት ኳሊቲው ከብራንዲንጉ ሊሆን ይችላል ከሆነ ነገር ላይ የተነሳ unidentifiable የሆነ አለው አሴት ያ ስንት አስወጣን 100,000 ያስወጣን ያ 100,000 ምን ይባላል goodwill ይባላል ይለናል ስለዚህ sometimes we may have a positive goodwill and sometimes we may have a negative goodwill ይሄ በጣም ሬር ኬዝ ነው ኔጌቲቭ goodwill የመኖር እድሉ but ሁለቱም ሊኖሩ ይችላሉ እንዴት ነው የምናውቀው የሚለውን ቼክ እናድርግ ስለዚህ goodwill እንዴት ነው የምናገኘው ብለናል acquisition cost or implied value minus fair value of net identifiable asset ቅድም እንዳልኳችሁ acquisition costaችን ስንት ነበረ 100% ለመግዛት ያወጣነው ወጪ 1 ሚሊዮን ነበረ fair value of net identifiable asset of the subsidiary 900,000 ነበረ ስለዚህ 100,000 ነው ማለት ነው እዚህ ጋር ማስጠንቀቅ የምፈልገው ነገር goodwill competition ውስጥ acquisition costን የምትጠቀሙት ካምፓኒው 100% ከገዛችሁት ብቻ ነው ኦኬ ከ100% በታች ከሆነ የገዛችሁት እዚህ ጋር በacquisition cost ቦታ የምትጠቀሙት ማን ነው implied value ነው የምትጠቀሙት ምክንያቱም implied value means the acquisition cost
of the total acquisition cost of the subsidiary company by implication ነው ብለናል አይደለ ስለዚህ ከሱ ጋር ነው የምታወዳድሩት እንጂ ከአኩዚሽን ኮስት ጋር ማወዳደር አትችሉም ስለዚህ እዚህ ጋራ 100% ከሆነ ኦን ያደርጋሉ 100% ከሆነ የተገዛው ካምፓኒው you can compare the acquisition cost vis-a-vis the fair value of net identifiable asset of the subsidiary but if it is not 100% owned or if it is not wholly owned subsidiary you have to compare the implied value vis-a-vis the fair value of net identifiable asset soon እንዳትረሱ okay so is greater than 0 ይሄኛው ቁጥር ማለት acquisition cost ከimplied value ወይም implied value ከfair value of net identifiable asset ጋር ሲነጻጸር acquisition cost ነው ወይ የበለጠው ወይም implied value ነው የበለጠው ወይ more ነው የከፈልነው ወይ ብለን ስጠይቅ አዎ ከሆነ yes ከሆነ ቅድም እንዳልኳችሁ 100,000 goodwill እንመዘግባለን ማለት ነው so we have to recognize goodwill and that goodwill is asset አይደል so we have to recognize the goodwill as an asset and subsequently that asset should have to be I mean that goodwill should have to be tested for impairment at the end of each reporting period ባለፈው ስናወራ አሴቶች የኢምፔርመንት ቴስት ውስጥ የሚገቡት የኢምፔርመንት ምልክት ካሳዩ ነው ኢንዲኬሽን ካሳዩ ብቻ ነው ብለናል ጉድዊል ላይ ግን በአመቱ መጨረሻ ምልክት ቢያሳይም ባያሳይም የኢምፔርመንት ቴስት ይሰራለታል ለምን because IFRS does not allow amortizing goodwill goodwillን amortize ማድረግ አይፈቀድም አይቻልም ስለዚህ goodwill amortize ማይደረግ ከሆነ subsequently update ማድረገው በኢምፔርመንት ነው ስለዚህ at the end of each reporting period impairment test ግዴታ ያስፈልገዋል goodwill ማለት ነው ኖ ከሆነስ ሞር አልከፈልንም እንደውም ያነሰው ነው የከፈልነው ብንልስ የቅድም ኤግዛምፕል ላይ ለምሳሌ እኛ የከፈልነው 100%ን ኦውን ለማድረግ የከፈልነው 700,000 ነው አስዩ የካምፓኒው ዴታ ሴት ደግሞ 850,000 ወርዝ ያደርጋል so we pay less than what the asset of subsidiary company worths ኔታ ሴቱ 850,000 ወርዝ ያደርገኛ ግን 700,000 ነው የከፈልነው so 150,000 ብር ባርጌን አድርገን አትርፈናል ማለት ነው okay so that is known as gain or bargain purchase ምንለው ወይም ደግሞ ቅድም ይሄ ኔጌቲቭ ጉድዊል ያለው ነው ማለት ነው ስለዚህ ይሄኛው እንደ አሴትም አይመዘገብም እንደ ሊያቢሊቲም አይመዘገብም ጌን ነው ያገኛችሁት 850,000 ወርዝ ያለውን ካምፓኒ በ700,000 ነው የገዛችሁት ስለዚህ ያንን gain should be recorded on profit and loss section ላይ እንደ gain ተመዘግቡታላችሁ ማለት ነው so ሁለት ነገር ነው ምናወላደው ቅድም እንዳልኩት acquisition cost እና fair value of net identifiable asset ምናወላደው if the acquisition cost or if the implied value is greater than the fair value of net identifiable asset we will have a goodwill the reciprocal ከሆነ ደግሞ if the fair value of net identifiable asset of the subsidiary exceeds the acquisition cost or implied value there will be a gain on bargain purchase ይኖረናል ማለት ነው so ሁለቱን ነገሮች ነው የምናያቸው ሁለት ነገር ነው የምናወዳድረው ብለና ምን acquisition cost ወይም ደግሞ implied value የምንለውን versus fair value of net identifiable asset of the subsidiary ሁለቱን ነው የምናወዳድረው okay so ሁለቱን ስናወዳድር ጊዜ ጉድዊል አለ የለም የሚለው ሌተር የምናደርገው ሁለቱን አወዳድረን ነው ማለት ነው so acquisition cost ማለት ምን ማለት ነው fair value of net identifiable asset ማለት ምን ማለት ነው የሚለውን እኔ acquisition cost የሚጀምረው እኔ so cost of acquisition or the cost of combining on business combination accounted for by acquisition method is the total of two items ሁለት ነገሮች ናቸው የሚደመሩት cost of acquisition ውስጥ include የሚደረጉት ሁለት ነገሮች ብቻ ናቸው አንደኛ the amount of consideration paid by the combiner ኮምባይነሩ የከፈለው ኮንሲደሬሽን ለማ ለኮምባይኒንግ ሼር ሆልደሮች ለምሳሌ ኤ ቢን ቢገዛ ወይም ደግሞ ኤ የቢን የሆነ ያህል ፐርሰንት ኢንተረስት ቢገዛ ለቢ ሼር ሆልደሮች ኤ ወይ በካሽ የሚከፍለው ክፍያ አለ ወይም ደግሞ በሼር አማካኝነት የሚከፍላቸው ክፍያ አለ በተለያየ መንገድ ለቢ ሼር ሆልደሮች የሚከፍላቸው ክፍያ እንደ ኮስት ይቆጠራል አኩዚሽን ኮስት ውስጥ ይካተታል so which is known as amount of consideration እንለዋለን ማለት okay so የመጀመሪያ acquisition of cost ውስጥ የሚካተተው the amount of consideration paid by the combiner to the shareholder of the combinee ነው ማለት ነው ሁለተኛው ደግሞ if there is any contingent consideration ምን ማለት ነው acquirer company combiner company ለcombinee company shareholders promise ከሰጣቸው ምን የሚል የሆነ ነገር achieve ካደረገ ወይም የሆነ ነገር ካሟላ ወይም የሆነ ቤንችማርክን ከደረሰ ተጨማሪ ይሄን ያህል አሁን ከከፈልካችሁ ክፍያ ተጨማሪ ይሄን ያህል ክፍያ ከፍላችኋለሁ ካለ ያ contingent consideration ይባላል so determinable ከሆነና probable ከሆነ እሱን acquisition ኮስታችን ውስጥ
እናካተዋለን ማለት ነው። ስለዚህ አኩዚሽን ኮስታችን ውስጥ የምናካታቸው ሁለቱ አይተሞች ብቻ ናቸው። አንደኛ the amount of consideration paid by the combiner፣ ሁለተኛ the present value of any contingent consideration that is determinable on the date of business combination። ዲተርማይን ማድረግ ምንችል ከሆነ ኦኬ ፕሮባብል ከሆነ ሶ ያንን ኮንቲንጀንት ኮንሲደሬሽናችን ኮስት ኦፍ አኩዚሽን ውስጥ እናካተዋለን ማለት ነው። ሶ አማውንት ኦፍ ኮንሲደሬሽን በምን መልክ ልንከፍል እንችላለን? we can pay it in cash in terms of cash ልንከፍል እንችላለን። in terms of other asset ለምሳሌ ለኮምባይኒ ሼር ሆልደሮች ቢልዲንግ ከሆነ የሰጠናቸው ላንድ ከሆነ ማሽነሪ ከሆነ የሰጠናቸው ያ ላንድ እና ያ ማሽነሪ በፌር ቫልዩ ሜጀር ተደርጎ ነው ኮስት ኦፍ አኩዚሽን ውስጥ የሚካተተው ማለት ነው። ኦኬ ዴት ከሆነ ብድር ከሆነ ወደፊት ለመክፈል ተስማምተን ፕሮሚሰሪ ኖት ኢሹ ብናደርግላቸው ለምሳሌ ቦንድ ኢሹ ብናደርግላቸው የዛን ፕሮሚሰሪ ኖት ፕሬዘንት ቫልዩን ሰርተን ነው ኮስት ኦፍ አኩዚሽን ውስጥ የምናካተው ማለት ነው። ስንገዛ ጊዜ በካሽ ሳይሆን የገዛ ነው ለኮምባይኒ ሼር ሆልደሮች ሼር ከሆነ ኢሹ ያደረግንላቸው የዛን ሼር ፌር ቫልዩ ሰርተን ነው cost of acquisition ውስጥ የምናስገባው። so amount of consideration or cost of acquisition is equal to cash paid plus if we paid in terms of other assets, or if you use other asset as a part of exchange, you have to determine that asset, or you have to value that asset by its current fair value. debt security issue አድርጋችሁላቸው ከሆነ በፕሬዘንት ቫልዩ እቺን በደንብ ያዙልኝ። ሼር ከሆነ በፌር ቫልዩ ሜዥር አድርጋችሁ አማውንት ኦፍ ኮንሲደሬሽን ውስጥ ይገባል ማለት ነው። ስለዚህ እነዚህ ነገሮች ድምር ነው አማውንት ኦፍ ኮንሲደሬሽን የምንለው። ወይም ደግሞ ለኮምባይኒ ሼር ሆልደሮቹ የምንከፍለው በካሽ ከሆነ ካሹ እንዳለ እንወስዳለን። የከፈልናቸው ሌላ ሴት ተጠቅመን ከሆነ የዛን ሌላ ሴት ፌር ቫልዩ እንጠቀማለን። የከፈልናቸው በሼር ከሆነ የዛን ሼር ፌር ቫልዩ ተጠቅመን ኮስታችንን ሜጀር እናደርጋለን ማለት ነው። ስለዚህ በኮስቱ ልክ ነው። ያችን ኮስታችን ኢንቨስትመንት ናት አይደለ? ሰብሲደሪ ውስጥ ኢንተረስት ለመግዛት ያወጣውት ኮስት ኢንቨስትመንት ነው። ኦኬ that cost should have to be recorded as investment in subsidiary. okay so or investment in some company ብላችሁ ዴቢት ታደርጋላችሁ። በካሽ ከከፈላችሁ ካሻችሁ ይቀንሳል። እዳ ካለባችሁ ካልከፈላችሁ ደግሞ ቦንድ ፔብል ትመዘግባላችሁ። በሼር ከሆነ ደግሞ የገዛችሁት ኮመን ስቶኩን በፓር ቫልዩ ክሬዲት አድርጉትና ከፓር ቫልዩ በላይ በሆነ ዋጋ ከሆነ ደግሞ ፌር ቫልዩ ወጣለት አዲሽናል ፔድ ኢን ካፒታል ኢን ኤክሰስ ኦፍ ፓር ትመዘግባላችሁ። ሌላኛው ደግሞ አኩዚሽን ኮስት ውስጥ የሚገባው ያ ኮንቲንጀንት ኮንሲደሬሽን ካለ ነው ብለናል። ሶ ያ ኮንቲንጀንት ኮንሲደሬሽንም አኩዚሽን ውስጥ ይገባል፣ አኩዚሽን ኮስት ውስጥ ይገባል ወይም ደግሞ ካፒታላይዝ ይደረጋል። በሌላ ቋንቋ እሱም እንደምንድነው የሚመዘገበው ማለት ነው? እንደ ኢንቨስትመንት ኢን ሰብሲዲያሪ ይመዘገባል። ስተቀልለው አኩዚሽን ኮስት ማለት የሁለቱ ድምር ነው። የማና የማ amount of consideration paid to the shareholders of the combined company plus if there is any contingent consideration ሁለቱን ደምረን ነው acquisition cost የምንለው። ኦኬ ሌላኛው ደግሞ ማወቅ ያለባችሁ ቅድም ያለው implied value wholly owned ካልሆነ ኦኬ acquisition cost ሳይሆን የምንጠቀመው implied value ነው የምንጠቀመው። implied value ማለት ደግሞ ምን ማለት ነው? acquisition cost plus non controlling interest ወይም ደግሞ acquisition cost divided by ኮንትሮሊንግ ፐርሰንቴጅ ኦፍ ኮንትሮሊንግ ኢንተረስት አድርገን እናገኘዋለን ማለት ነው። ሌሎች ኮስቶች ውስጥ ምንድነው የምናደርጋቸው? አሁን አኩዚሽን ኮስት የሚገቡት ሁለት ነገሮች ብቻ ናቸው ብለናል። አንደኛ ለኮምባይኒ ወይም ደግሞ ለሰብሲዲያሪ ሼር ሆልደሮች የምንከፍለው ክፍያ እና ኤኒ ኮንቲንጀንት ፔይመንት ካለ ሁለቱ ናቸው የምናካታቸው ብለናል። ሌላ ተያያዥ ወጪዎች ለምሳሌ ለአማካሪ እንከፍላለን፣ ፌር ቫልዩ ዲተርማይን ለሚያደርጉልን ፌር ቫልዩ አፕራይዝ ለሚያደርጉልን ሰዎች እንከፍላለን፣ ለብሮከርስ ልንከፍል እንችላለን። ኦኬ የተለያዩ ሌጋል ፊዎች ልናወጣ እንችላለን። በሼር ከሆነ ደግሞ ኢሹ ያደርግ ነው። ለምሳሌ ለሰብሲዲያሪ ካምፓኒ ሼር ሆልደሮች ሼር ከሆነ ኢሹ ያደርግንላቸው የኢሹዋንስ ኮስቶች አሉ። እነዛ ኮስቶችስ ምንድነው የምናደርጋቸው ስንል IFRS 3 ምንድነው የሚለው merger expenses ወይም ደግሞ ሌላ ስማቸው out of pocket expenses እንላቸዋለን። and issuance costs are not allowed to be capitalized as acquisition cost acquisition cost ውስጥ አይመዘገቡም። አሁን የጠቀስኩላችሁ አይነት ወጪዎች ካሉ acquisition cost ውስጥ ማካተት አይቻልም። እንደሚመዘገቡት እንደ ኤክስፔንስ ነው የሚመዘገቡት። ስለዚህ out of pocket expense ነው ወይም merger expense ነው ወይም ደግሞ ሌላ ስሙ direct combination costs associated with completing the business combination like legal costs, like accounting costs, consulting, appraisal, finder's fee. okay ለነዚህ የሚከፈለው ወጪ acquisition cost ውስጥ ማካተት አይቻልም። ምን ውስጥ ነው የሚመዘገበው? የፔሪዱ ኤክስፔንስ ተደርጎ merger expense አድርጋችሁ ነው የምትመዘገበው። so there is no need of capitalizing
ዳይሬክት ኮምቢኔሽን ኮስት ኦር መርጀር ኮስት ኦር ዳይሬክት አውት ኦፍ ፖኬት ኮስት። ሁለተኛው ደግሞ ኮስት የምንለው ኢሹዋንስ ኮስት ነው። በሼር ከሆነ የገዛ ነው ለኮምባይኒ ወይም ደግሞ ለሰብሲደሪ ሼር ሆልደሩ ሼር ከሆነ ኢሹ ያደረግነው ኢሹዋንስ ኮስት እናወጣለን። እሷም ኢሹዋንስ ኮስት ከአኩዚሽን ኮስት ውስጥ አትካተትም፣ ካፒታላይዝ አትደረግም። እሺ ምን እናደርገው ስትሉት ከፔይድ ኢን አፕ ካፒታል ውስጥ ቀንሱት ይለናል። ሶ ዩ ሃቭ ቱ ዴቢት አዲሽናል ፔይድ ኢን ካፒታል ኢን ኤክሰስ ኦፍ ፓር ወይም ደግሞ ከአዲሽናል ፔይድ ኢን ካፒታል ኢን ኤክሰስ ኦፍ ፓር ውስጥ ይቀነሳል ነው የሚለው። ለምን የወጣ ኮስት? ለስቶክ ኢሹዋንስ ኮስት የወጣ ኮስት ማለት ነው። ሶ ዌን ዘ ፓረንት ኢሹስ ስቶክ ኢን ኮንጀንክሽን ዊዝ ቢዝነስ ኮምቢኔሽን ኤኒ ስቶክ ኢሹዋንስ ኮስት ሰች አዝ underwriter fee and exchange fee should have to be deducted from additional paid in capital in excess of par እንጂ ኮምቢኔሽን ወይም አኩዚሽን ኮስት ውስጥ አይካተቱም። አኩዚሽን ኮስት ውስጥ የሚካተቱት ሁለት ነገሮች ብቻ ናቸው። ኮንሲደሬሽን ፔይድ ቱ the acquiree plus any contingent payment ካለ ብቻ ነው። ሶ አኩዚሽን ኮስቱን ካገኘን በኋላ ከማጋ ነው የምናወዳድረው ብለናል። ከፌር ቫልዩ ኦፍ ኔት አይደንቲፋየብል አሴት ኦፍ ሰብሲደሪ ጋር ነው የምናወዳድረው። እንዴት ነው የምናገኘው እሱን? ፌር ቫልዩ ኦፍ አሴት ማይነስ ፌር ቫልዩ ኦፍ ሊያቢሊቲ ኦፍ ሰብሲደሪ ካምፓኒ አድርገን ነው የምናገኘው ማለት ነው። ስለዚህ ሁለቱን አወዳድረን አኩዚሽን ኮስቱ ከበለጠ ወይም ኢምፕላይድ ቫልዩ ከበለጠ we will have a goodwill። አኩዚሽን ኮስቱ ወይም ኢምፕላይድ ቫልዩ ከፌር ቫልዩ ኔት አይደንቲፋየብል አሴት ካነሰ ግን we will have a bargain gain from bargain purchase ይኖረናል። ሲምፕል ኤግዛምፕሎችን እንይ። አሁን አንድ ሁለት ሶስት ኤግዛምፕሎችን እንይና እንጨርስ። ይሄኛውን ኤግዛምፕል ስናየው ኢንቲቲ ኤ pays 78,000 to acquire 75% of the voting interest in ኢንቲቲ ቢ። ሶ ኤ ያወጣ ወጪ ካሽ ነው $78,000 አውጥቶ የቢን ስንት ፐርሰንት ነው የገዛው? 75% ነው የገዛው። ኦኬ እሺ when the fair value of entity B's identifiable asset less fair value of entity B's liability and contingent liability is 100,000. so ሌላው ደግሞ የተሰጠን እዚህ ጋራ ቺ acquisition cost ናት። be careful acquire ያደረግነው out of pocket I mean consideration paid ነው። ይሄ contingent payment የለም። ግን ለቢ ሼር ሆልደሮች 75% ድርሻቸው ለመሸጥ ስንት ከፍሏቸዋል? 78,000 ብር በካሽ ከፍሏቸዋል። so this is consideration paid። ኮንቲንጀንት ስለሌለ ከዛ አኩዚሽን ኮስቱ 78,000 ነው ማለት ነው። ከዛ በኋላ ደግሞ ሌላ የምንፈልገው ነገር ምን አለ? ፌር ቫልዩ ኦፍ ኔት አይደንቲፋየብል አሴት ደግሞ ስንት ነው ይለናል? 100,000 ነው ይለናል። ስለዚህ የዚህን የ100,000 ዋጋ ያለውን ኔት አሴት 75%ን ለመግዛት 78,000 አግኝተናል። so is there a goodwill or not now? we have to compare acquisition cost with fair value of net identifiable asset ነው ያለው። ስለዚህ ስናወዳድረው ጉድዊል አለ የለም ነው። እዚህ ጋር እንዳትሳሳቱ የምፈልገው ነገር 100% አይደለም። ስለዚህ አኩዚሽን ኮስትን መጠቀም አልችልም። አሁን ምን ማግኘት አለብኝ ማለት ነው? I have to compute implied value 100%ቱ ስንት ነው ዋጋው የሚለውን መስራት አለብኝ። 75%ቱን በ78,000 ብር ከተገዛ 100%ቱ ብገዛው በስንት ገዛዋለሁ የሚለውን implied value ካልኩሌት ማድረግ አለብኝ። after having implied value we have to compare with the fair value of net asset። ስለዚህ implied value ስንት ነው ማለት ነው? 78,000 የ75% ዋጋ ሲደመር ደግሞ ፌር ቫልዩ ኦፍ እንትኑ 26,000 ምን ኮንትሮሊንግ ኢንተረስቱ 26,000 አለ። ሶ ስንት ነው ማለት ነው? the implied value ስንት ነው ማለት ነው? 104,000 ነው ማለት ነው። ስንትና ስንት? 78,000 ብር እኛ የከፈልነው ኦኬ 78,000 እኛ የከፈልነው አለ ፕላስ ደግሞ ሶሪ 78,000 እኛ የከፈልነው አለ ለ75% ሲደመር ደግሞ 25% ድርሻ ያላቸው ደግሞ የነሱ ዋጋ ስንት ነው? 26,000 ነው። implied value is 104,000 ቅድም ብለናል። implied value is equal to acquisition cost plus non controlling interest ብለን አግኝተናል። እንደዚህ ወይም ደግሞ ሌላ መንገድም ማግኘት እንችላለን። 78,000 ሲካፈል 0.75 ብታደርጉት 104,000 ይመጣል። so we paid 104,000 for a company's asset which was 100,000 100,000 ወርዝ የሚያደርግ ኔት አሴት ያለው ሰብሲደሪ ካምፓኒ ለመግዛት 104,000 በኢምፕሊኬሽን አውጥተናል ማለት ነው። ሶ 4,000 ኤክስትራ ከፍለናል። ስለዚህ ጉድዊል አለን ማለት ነው። ሶ መጀመሪያ ኢምፕላይድ ቫልዩ ካልኩሌት አደርጋለሁ 104,000 ነው። እንዴት ያገኘነው? አኩዚሽን ኮስት ሲደመር ነን ኮንትሮሊንግ ኢንተረስት አድርገን ያገኘነው ወይም ደግሞ አኩዚሽን ኮስት ዲቫይደድ ባይ the percentage of controlling interest አድርገን 104,000 ያገኘን ማለት ነው። ከዛ 104,000 የከፈልነው 100,000 ፌር ቫልዩ ያለው ኔት አይደንቲፋየብል አሴት ለመግዛት ነው ማለት ነው። so we paid 4,000 more
and that payment is for goodwill ብለን አስዩ እናደርጋለን። so goodwillaችን 4000 ነው። ሁለተኛው ኤግዛምፕል P company acquires S company on December 31, 2017 with the following balances. Okay. The carrying value or the carrying amount of the asset of the subsidiary is 440,000. The carrying amount of liability of the subsidiary is 140,000. The fair value of the asset at the same time is 500,000. The fair value of the liability of the subsidiary at the same date is 170,000. P company issued 50,000 shares of S BR 5 par value and with fair value of BR 8 common stock for all net assets of S. ስለዚህ የገዛው አንደኛ እዚህ ጋር ማወቅ ያለባችሁ all net asset wholly owned ነው ማለት ነው። 100% ነው የገዛው የቢን ኦኬ አንድ እሱ ማወቅ አለባችሁ። ሁለተኛ ደግሞ ማወቅ ያለብን ሲገዛ ጊዜ ለቢን ሼር ሆልደሮች የከፈለው ካሽ የለም። የከፈለው በምንድን ነው? 50,000 ሼር ነው የሰጣቸው። ፒ ካምፓኒ ለኤስ ካምፓኒ አኳየር ሲያደርግ ጊዜ የከፈላቸው በካሽ ሳይሆን በሼር ነው። 50,000 ነው። የአንዱ ሼር ፓር ቫልዩ 5 ነው፣ ግን ፌር ቫልዩ 8 ነው። ሌላ ደግሞ አውት ኦፍ ዘ ፖኬት ኮስት እና ኢሹዋንስ ኮስቱም አሉ እዚህ ጋር። እነሱ አኩዚሽን ኮስት ውስጥ አናስገባቸውም እንደምታውቁት። ሶ ፈርስት ኦፍ ኦል ሌትስ ዲተርማይን አኩዚሽን ኮስት። አኩዚሽን ኮስት ኢዝ ኢኳል ቱ ኮንሲደሬሽን ፔይድ ፕላስ ኤኒ ኮንቲንጀንት ፔይመንት ነው ብለናል። ምንም አይነት ኮንቲንጀንት ፔይመንት የለም፣ ምንም አይነት ፕሮሚስ የለም። ያለችው ኮንሲደሬሽን ፔይድ ብቻ ናት። ኮንሲደሬሽን ፔይዱ ደግሞ በሼር ነው የከፈለው። ስንት? 50,000 ሼር ነው የሰጣቸው። የእያንዳንዱ ፌር ቫልዩ ስንት ነው? 8 ነው። ስለዚህ አኩዚሽን ኮስታችን ስንት ነው ማለት ነው? 400,000 ብር ወርዝ ያለው ሼር ነው የሰጣቸው ማለት ነው። ሶ አኳየር ያደረኩት 400,000 አውጥቼ ነው ኢንቨስት አድርጌ ነው ማለት ነው። ሶ the acquisition cost is 400,000 and ሁለተኛው ደግሞ we have to compute the fair value of net identifiable asset of the subsidiary which is the fair value of the asset of the subsidiary 500,000 ሲቀነስ the fair value of the liability 170,000 ማለት ነው which is equal to 330,000. ኦኬ ሶ እኛ የከፈልነው አኩዚሽን ኮስታችን 100% ስለሆነ አኩዚሽን ኮስት ነው የምጠቀመው። ኢምፕላይድ ቫልዩ ካልኩሌት ማድረግ አይጠበቅብኝም። 400,000 የከፈልነው but the fair value of net identifiable asset of B worth only 330,000. so we paid more ማለት ነው። ስንት? 70,000 more pay አድርገናል። ስለዚህ ያቺ 70,000 ምንድናት ማለት ነው? ጉድዊል እንላታለን ማለት ነው። ኦኬ ሌትስ ሲ ስሩ ስላይድ። ሶ መጀመሪያ ጉድዊል ዲተርሚኔሽኑ እኔ ሶ አኩዚሽን ኮስቱ ቅድም እንዳልኳችሁ 400,000 ነው። እንዴት ያገኘ ነው? 50,000 ሼር ነው ኢሹ ያደረግንላቸው። የአንዱ ፌር ቫልዩ በፌር ቫልዩ ሜጀር ይደረጋል ብለና ቅድም ሼር ኢሹ ሲደረግ ጊዜ የአንዱ ሼር ደግሞ ፌር ቫልዩ 8 ነው። ሶ 400,000 አኩዚሽን ኮስቱ። the fair value of net identifiable asset is equal to fair value of asset minus fair value of liability which is 330,000 አምጥተናል። ስለዚህ እኛ የከፈልነው 400,000 ነው፣ ግን አሴቱ ወርዝ የሚያደርገው 330,000 ነው። ስለዚህ 70,000 ጉድዊል ኤክስትራ ከፍለናል ማለት ነው። እንዴት ነው የምንመዘግበው? ያወጣነውን ኮስት እንደ ኢንቨስትመንት ነው የምንመዘግበው ብለናል። ሶ ኢንቨስትመንት ኢን ሰብሲዲያሪ should have to be recognized by acquisition cost which is 400,000. ክሬዲት የምናደርገው ደግሞ ኮመን ስቶክ ነው 50,000 ነው። በፓር ቫልዩ ነው የምናደርገው። ፓር ቫልዩ 5 ነው። ሶ ኮመን ስቶክ should be credited by par value be careful. ስለዚህ ፌር ቫልዩ 8 ነው ማለት 3 ኤክሰስ አለ ማለት ነው። ሶ 3 ሲባዛ 50,000 150,000 አዲሽናል ፔይድ ካፒታል ኢን ኤክሰስ ኦፍ ፓር 150,000 ይመዘገባል። ከዛ ቀጥሎ ያሉት አውት ኦፍ ፖኬት ኤክስፔንሳችን አለ 25,000 ብር አለን። ኤንድ ኢሹዋንስ ኮስታችን ደግሞ ሶሪ አውት ኦፍ ፖኬት ኤክስፔንሳችን 25,000 አለ። ኢሹዋንስ ኮስት ደግሞ 40,000 አለ። ስለዚህ አውት ኦፍ ፖኬት ኤክስፔንሳችን መርጀር ኤክስፔንስ ላይ ዴቢት እናደርገዋለን ብለናል ቅድም። ግን ኢሹዋንስ ኮስታችን ደግሞ ከአዲሽናል ፔይድ ካፒታል ኢን ኤክሰስ ኦፍ ፓር ላይ ይቀነሳል ብለናል ማለት ነው። ሶ ዴቢት እናደርገዋለን። ስለዚህ በአጠቃላይ ለሁለቱ የከፈልነው ደግሞ ካሽ 65,000 አለ ክሬዲት አና ሶ ቢ ኬርፉል out of the pocket cost or merger cost and other directly related acquisition or merger expenses and issuance costs cannot be included in acquisition cost. acquisition cost ውስጥ አይካተቱም። በሌላ ቋንቋ ኢንቨስትመንት ውስጥ ካፒታላይዝ አይደረጉም። IFRS 3 ይሄንን ይከለክላል ማለት። ስለዚህ ጉድዊላችን ቀደም ባለው መሰረት 70,000 ይሆናል ማለት ነው። እቺን ኤግዛምፕል እኔና እንጨርስ። So, P company acquires S company on December 31, 2019 with the following balance sheet items. So, this is the balance sheet of S company. Okay, subsidiary company ማለት ነው። ከዛ ቀጥሎ ምን ይለናል? እዚህ ጋራ የአሴት አለ፣ liability and equity አለ። After in-depth study, P company board of directors established the following current fair value of asset and liability. እነዚህ አሴቶችና ሊያቢሊቲዎች ውስጥ
ፌር ቫሉ ዲተርማይን የተደረገላቸው አሴቶችና ሊያቢሊቲዎቹ በዚህ መልክ ተሰጥተውናል ማለት ነው። Accordingly, on December 31, 2019, the parent company or the acquirer company issued 100,000 shares, okay, of its BIR 10 par value with the current fair value of BIR 13 common stock for all net assets of S company on acquisition types of business combination and paid additional 50,000 cash to the combined shareholders. ስለዚህ ሲገዛ ጊዜ ምንድነው ያደረገው? ለኮምባይን ሼር ሆልደሮች 100,000 ሼር ሰጥቷቸዋል። ፓር ቫልዩ 10 የሆነ ፌር ቫልዩ 13 የሆነ 100,000 ሼር ኢሹ አድርጎላቸዋል። በተጨማሪ ደግሞ በካሽ 50,000 ከፍሏቸዋል ይላል። ፋይንደርስ ፊስ የሌጋል ፊ እነዚህ አውት ኦፍ ፖኬት ኮስት ምንላቸው 120,000 ያለ ኮስት አሶሲኤትድ ዊዝ ኢሹዋንስ ኦፍ ሼር ደግሞ 120,000 ያለ እነዚህ ከአኩዚሽን ኮስት ጋር ግንኙነት የላቸውም። ሶ መጀመሪያ I have to compute acquisition cost. ሶ acquisition cost consideration payable የለንም ያለን ኮንቲንጀንት ፔብል ማለት ነው የለንም። ኮንሲደሬሽን ግን የከፈልነው አለን። በምን ይከፍለና? በሼር። ስንት ሼር? 100,000 ሼር። በምን ቫልዩ ምን አያቃችሁ? በፌር ቫልዩ which is 13። ስንት ይመጣል? 1,300,000 ይመጣል አኩዚሽን ኮስት። ሲደመር ደግሞ በካሽ የከፈልነው ስንት አለን? 50,000 አለን። ቶታል አኩዚሽን ኮስታችን ስንት ይመጣል ማለት ነው? 1,350,000 ይመጣል። this is our acquisition cost 100% ስለሆነ አኳየር ያደረግነው for all net asset ነው የከፈለው ይላል። ስለዚህ 100% አኳየር ስላደረግን ምንም አይነት implied value calculation ውስጥ አንገባም ማለት ነው። we have to compare acquisition cost vis-a-vis fair value of net identifiable asset ነው። fair value ስንሰራ ጊዜ መጀመሪያ we have to determine the fair value of asset. አሴቶቹን እንውሰድ። የመጀመሪያ አሴት ካሽ ነው። 60,000 እንወስዳለን። ሲደመር other current asset carrying value 420,000 ነው። fair value 500,000 ነው። ስለዚህ የምንወስደው የትኛው ነው? fair value ሲደመር ላንድ ኬሪንግ ቫልዩ 400,000 ነው። ፌር ቫልዩ 450,000 ነው። የምንወስደው በምኑ ነው ሜዥር አድርጓቸው የሚለው? አሴቶችና ላይቢሊቲዎችን በፌር ቫልዩአቸው ነው የሚለው። ስለዚህ 450,000 300,000 እንወስዳለን። ቢልዲንግ 240,000 ነው ኬሪንግ ቫልዩ፣ ግን ፌር ቫልዩ ጊቭን ደግሞ የቢልዲንጋችን 300,000 ስለዚህ እሱን ነው የምንወስደው ማለት ነው። ኢኩዊፕመንት 280,000 ነው የነበረው፣ እዚህ ላይ ደግሞ 250,000 ነው። ስለዚህ የምንወስደው ፌር ቫልዩ ነው ማለት ነው። ስለዚህ አሴታችን ላይ ፌር ቫልዩ ኦፍ አሴት ኢዝ ኢኳል ቱ 60,000 ካሽ ሲደመር 500,000 አዘር ከረንት አሴት ሲደመር 450,000 ላንድ ሲደመር ቢልዲንግ 300,000 ሲደመር ፌር ቫልዩ ኦፍ ኢኩዊፕመንት 250,000። ከዛ ቀጥሎ ደግሞ ፌር ቫልዩ ኦፍ ሊያቢሊቲ እናወጣለን። ፌር ቫልዩ ኦፍ ሊያቢሊቲ ሁለት ሊያቢሊቲዎች ናቸው ያሉን፣ ከረንት ሊያቢሊቲ እና ነን ከረንት ሊያቢሊቲ ያለን። ከረንት ሊያቢሊቲ ፌር ቫልዩ ጊቭን ስላልሆነ ራሱን የምወስደው 180,000 ሲደመር ሎንግ ተርም ዴቢት ግን ፌር ቫልዩ ስለሰጠኝ ፌር ቫልዩ ወስዳለሁ ማለት ነው። 180,000 ሲደመር 240,000 የፌር ቫልዩ ኦፍ ሊያቢሊቲ ይሰጠኛል። ፌር ቫልዩ ኦፍ አሴት ማይነስ ፌር ቫልዩ ኦፍ ሊያቢሊቲ ዊል ጊቭ አስ ፌር ቫልዩ ኦፍ ኔት አይዴንቲፋየብል አሴት ይሰጠናል ማለት ነው። ቅድም እንዳልኳቸው አኩዚሽን ኮስቱ 1,350,000 ነው። እንዴት ነው ያገኘነው? 1,350,000 100,000 ሼር በ13 ሲባዛ 50,000 ካሽ የከፈልነው 1,350,000 ብር አኩዚሽን ኮስት አለን ማለት ነው። ፌር ቫልዩ ኦፍ ኔት አይዴንቲፋየብል አሴታችን ደግሞ 1,140,000 ይመጣል። እንዴት ነው ያገኘነው? ፌር ቫልዩ ኦፍ አሴት ማይነስ ፌር ቫልዩ ኦፍ ሊያቢሊቲ ቅድም ባደረግነው መንገድ አገኘነው ማለት ነው። ከዛ በኋላ ደግሞ we have to compare goodwill አለ የለም የሚለው we paid this much የከፈልነው 1,350,000 ነው። ያገኘነው አሴት ግን ፌር ቫልዩ ኔት አሴት ፌር ቫልዩ 1,140,000 ነው። we paid more 210,000 አካባቢ ትርፍ ከፍለናል ማለት ነው። ያ ትርፍ ክፍያ ለጉድዊል የከፈልነው ክፍያ ተደርጎ ይቆጠራል ማለት ነው። እንዴት ነው የምንመዘግበው? አኩዚሽን ኮስታችንን ኢንቨስትመንት ብለን ነው የምንመዘግበው because we invested this much in the subsidiary ማለት ነው። ኢንቨስትመንት ኢን ሰብሲደሪ ካምፓኒ 1,350,000 ዴቢት አደርጋለሁ ማለት ነው። ኮመን ስቶክ 100,000 ሼር ኢሹ አድርጌያለሁ። የአንዱ ፓር ቫልዩ 10 ነው። ኮመን ስቶክ በፓር ቫልዩ ክሬዲት አደርገዋለሁ ማለት ነው። አዲሽናል ፔድ ኢን ካፒታል ኢን ኦፍ ፓር ኦኬ ፓር ቫልዩ 10 ነው፣ ግን ፌር ቫልዩ 13 ነው። ስለዚህ ኤክሰስ 3 አለች ማለት ነው። 100,000 ሲባዛ 300,000 አዲሽናል ፔድ ኢን ካፒታል ኢን ኦፍ ፓር አለ። ተጨማሪ የከፈልኳ ካሽ ደግሞ 50,000 አለች ማለት ነው። ሌላኛው መርጀር ኤክስፔንስ ወይም ደግሞ አውት ኦፍ ፖኬት ኤክስፔንስ 180,000 አለ። ኢሚዲየትሊ ኤክስፔንስ ነው ማድረገው። ኢሹዋንስ ኮስታችን ደግሞ ከፔድ ኢን ካፒታል ኢን ኦፍ ፓር ላይ ቀንሳታለሁ። 120,000 ትቀንሳለች ማለት ነው። ለእነዚህ ለሁለቱ ኮስቶች ያወጣው 300,000 በዚህ መልክ መዘግባለሁ ማለት ነው። ስለሰማችሁኝ በጣም አመሰግናለሁ። በጣም ኢምፖርታንት የሆነ ስታንዳርድ ነው ለፈተናችሁ። በትዕግስት ከቨር እንደምታደርጉ ታምናለሁ። መልካም ጊዜ እመኝላችኋለሁ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑም ደግሞ አድራላችኋለሁ። መልካም ጊዜ